ሰላም ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርት ክፍለ ጊዜያችን የምናየው ድብልቆችን ነው። ድብልቆች ወይም ሚክስቸርስ። ከዚህ በፊት ስለ ኮምፓውንድ አይተናል፣ ስለ ፒውር ሰብስታንስ አይተናል፣ ስለ ኤሌመንት አይተናል። እስቲ በዛሬው ክፍለ ጊዜያችን ድብልቅ ምንድን ነው የሚለውን እንይ። ድብልቆች ከአንድ በላይ የሆኑ ቁስ አካላት ተደባልቀው ወይ አንድ እና ከዚያ በላይ ሁለት ሶስት ሊሆኑ ይችላሉ። እነዚህ አንድ ላይ ሆኖ ስናገኛቸው ድብልቆች እንላቸዋለን። እነዚህ ቁስ አካላት ድብልቅ ውስጥ የራሳቸው የሆነ ማንነት አላቸው። ማንነታቸውን አያጡም። ለምሳሌ ኮምፓውንድ ሲሆን ወይም ውህድ ሲሆን መጀመሪያ የነበራቸውን ማንነት ያጣሉ። ሚክስቸር ወይም ድብልቅ ሲሆን የነበራቸውን ማንነት ድብልቅ ውስጥም ቁስ አካላቶች ማንነታቸውን አያጡም ማለት ነው። ሌላ የራሳቸው የሆነ ጸባይ አላቸው። የራሳቸውን ማንነት አያጡም ማለት የራሳቸውን ጸባይ አያጡም ማለት ነው። እነዚህን ድብልቆች በቀላል መንገድ መለየት እንችላለን። ለምሳሌ ውሃና አሸዋን ብናቀላቅል አሸዋ አንድ ቁስ አካል ነው፣ ውሃ አንድ ቁስ አካል ነው። ስለዚህ አሁን ድብልቅ እንለዋለን፣ የአሸዋና የውሃን ድብልቅ። ይሄ ድብልቅ ውስጥ የአሸዋና የውሃ ድብልቅ ውስጥ አሸዋ የራሱ ማንነት ይኖረዋል፣ ውሃም የራሱ ማንነት ይኖረዋል። ስለዚህ የተለያየ ጸባይ አላቸው ማለት ነው። እነዚህን አሸዋና ውሃን ለመለየት በቀላል መንገድ ለምሳሌ አሁን ብናጠለን ማለት መለየት እንችላለን ማለት በእንግሊዝኛ ዲካንቴንሽን የሚለው። ስለዚህ ድብልቆችን እንዴት መለየት እንደሚቻል ራሱን የቻለ ትምህርት ነው እና ከዚህ ቪዲዮ ቀጥለን በምንማረው ትምህርታችን ውስጥ እንዴት ድብልቆችን መለየት እንደሚቻል እናያለን። እዚህ አሁን ለምሳሌ እዚህ ላይ ይሄው ጨው አለ። ጨውን ውሃ ውስጥ ጨምረን ስናሟሟው ሶሉሽን እንላለን። ሶሉሽን ማለት ሂሳብ ላይ የምታውቁት ወይም መፍትሄ መፈለግ አይደለም። በኬሚስትሪ ሶሉሽን ማለት ጠጣር የሆነውን ነገር ፈሳሽ ውስጥ ጨምረን አሟሙተን የምናገኘውን ውጤት ሶሉሽን እንላለን ማለት ነው። ለምሳሌ እስቲ ይሄንን እዚህ ጋር አሁን ስኳር መጀመሪያ ውሃ አለ። ይህ ስኳር ሲጨመር ሟምተው ውሃ ውስጥ ይሄንን ነው ሶሉሽን የምንለው። መጀመሪያ ውሃ አለ፣ ውሃ ውስጥ ስኳርም ሊሆን ይችላል፣ ጨውም ሊሆን ይችላል። ማንኛው ነገር መሟሟት የሚችል ነገር ውሃ ውስጥ ጨምረን ስናሟሟ ይሄንን የሟሟው ነገር በአጠቃላይ ሶሉሽን እንላለን ማለት ነው። እስቲ የተለያዩ ድብልቆችን እንይ። ለምሳሌ ወተቱን ውሰዱት። ወተቱን ብንወስድ የተለያዩ ነገሮች አሉበት ማለት አሁን ስናየው ወተት ምንም ነገር የሌለበት ንጹህ ነገር ይመስላል አይደል? ወተት ውስጥ የተለያዩ ነገሮች አሉ። ውሃ አለበት፣ ካርቦሃይድሬት ሹገር አለበት፣ ሚነራሎች አሉበት፣ ቫይታሚኖች አሉበት። ለዚህ ወተት የነዚህ ድብልቅ ውጤት ነው ማለት ነው። እዚህ የምናየው ወተት ወይም የምንጠጣው ወተት ውስጥ እነዚህ ነገሮች አሉበት ማለት ነው። ለዚያ ነው የተለያዩ ነገሮች ስላሉበት ነው ጉልበት የምሰጠን። ሌላ መሬት አፈር የብዙ ነገሮች ውህድ ነው። አፈር የብዙ ነገሮች ውህድ ነው። ለምሳሌ የተሰባበሩ አለቶች ይኖሩታል አፈር ውስጥ መሬት ውስጥ ማለት ነው። የተለያየ የበሰበሰ ነገር ሊኖር ይችላል። ለምሳሌ ቅጠል፣ የዛፍ ቅጠል ረግፎ በስብሶ ሊሆን ይችላል። ህይወት ያላቸው ነገሮች ሊኖሩ ይችላል። ባክቴሪያ፣ ቫይረስ፣ የተለያዩ አፈር ውስጥ የሚኖሩ ነፍሳት አሉ። አየር ይኖራል፣ ሚኔራሎች ይኖራሉ። እዚህ አፈር የነዚህ ድብልቅ ውጤት ነው ማለት ነው። እዚህ የምናየው አፈር የምታዩት አፈር ድብልቅ ነው ማለት የተለያዩ ነገሮችን አንድ ላይ የያዘ ነው።
ሌላ ባህር ውሃ ባህር አሁን ሲ ወተር የምንለው ብዙ ነገሮች አሉበት ጨው ይኖራል ውሃ ውሃ በተጨማሪ እዚህ ጋር የምታዩት ጨው ይኖራል የተለያዩ ሚነራሎች አሉ ለምሳሌ እና ማግኔዚየም የሚባሉ አይን የሚነራል አይኖች ይኖራሉ ካልሲየም የሚባል ይኖራል እዚህ ጋር የምታዩት ጨው ስለሆነ ሶዲየም አይን ይኖራል ክሎራይድ አይን ይኖራል ምክንያቱም እዚህ ሶዲየም ክሎራይድ ጨው ስላለ ስለዚህ ባህሪም እነዚህ የተለያየ ነገሮችን አንድ ላይ ያዘ ነው ማለት ነው ስለዚህ ባህር ድብልቅ ነው አፈር ድብልቅ ነው ወተት ድብልቅ ነው ሌላው ደግሞ ነዳጅ ብዙ በተፈጥሮ የሚገኙ የሃይድሮካርቦኖች ድብልቅ ነው ሃይድሮካርቦን የሚባሉ ልጆች እንዳትጨነቁ ሃይድሮካርቦን የሚለው ራሱን የቻለ ትምህርት ስለሆነ አስረኛ ክፍል ላይ ትማሩታላችሁ እዚህ ለጊዜው ሃይድሮካርቦን የሚባሉት ብዙ ሃይድሮጂን እና ካርበን ኒያዙ ውህዶች ማለት ነው ሃይድሮካርቦን ሃይድሮጂን እና ካርበን ኒያዘ ውህድ ማለት ነው ስለዚህ ስለነዚህ በደንብ ወደፊት 12ኛ ክፍል ላይ 10ኛ ክፍል ስለ ሃይድሮካርቦን እንትማራላችሁ ለጊዜው ግን ነዳጅ ወይም ፔትሮሊየም ድብልቅ መሆኑን ብቻ ነው እንድታውቁት የምፈልገው ያቱም እዚህ ፔትሮሊየም ውስጥ በተፈጥሮ የሚገኙ ሃይድሮካርቦን ሚቴን የሚባል ጋስ አለ ኢቴን የሚባል አለ የነዚህ ድብልቅ ነው ማለት ነው ፔትሮሊየም ወይም ነዳጅ ሌላ ቀለም ኢንክ ቀለም የብዙ ኢንግሪዲየንቶች ድብልቅ ውጤት ነው ማለት ነው ብዙ ነገሮች ይሄን ቀለም ለመስራት የተለያዩ ቀለማትን ለመስራት የተለያየ ንጥረ ነገሮችን እንጠቀማለን ማለት ነው ሌላ ተጨማሪ እንጨት ውድ ምንለው ውህድ ነው ይቅርታ ድብልቅ ነው አሁን እዚህ ጋር የእንጨት ውስጥ የውጨኛው አካል ወይም አውተር ከቨር የምንለው ኤፒደርምስ የሚባል አለ የውጨኛው ከቨር ነው የሸካራ የምታዩት ቲሹች እንደ አኒማል ፕላንት ቲሹች ፕላንቶች የራሳቸውን ምግብ ሲያዘጋጁ ለተለያየ ብራንስ ትራንስፖርት የሚያደርግ ፍለም የሚባል ቲሹ አላቸው የነዚህ ድብልቅ ነው ዛይለም የሚባል ሚነራልና ውሃን ከምድር ወደ ቅርንጫፎች ወደ ቅጠሎች ምናምን የሚያጓጉዝ ቲሹ አለው ይሄን ስለነዚህ እናንተ በባዮሎጂ ንምርታችሁ በደም ተመራላችሁ ተመራችሁም ይሆናል ስለዚህ የነዚህ እና ሌሎች ብዙ ሴሎች አሉ የነዚህ ውህድ ነው ማለት ነው ድብልቅ ነው ማለት ነው እንጨት ስለዚህ አሁን ከዚህ እንደምታዩት ብዙ ነገሮች ድብልቅ ናቸው ስለዚህ አሁን ከዚህ ቀጥለን አሁን ያየናቸው ድብልቆች አጠቃላይ ድብልቅ ብለን ነው ያየናቸው ድብልቆችን ለሁለት ከፍለን ነው የምናየው አንደኛ ሆሞጂነስ የሚባል ድብልቅ አለ መግቢያ ላይ እንዳየ ነው ግሩፒንግ አንደር ግሩፒንግ ኦፍ ሰብስታንስ እንዳየ ነው ስለዚህ ድብልቅ ሆሞጂነስ እና ሄትሮጂነስ ተብሎ ለሁለት ይከፈላል አሁን ካየ ነው ሆሞጂነስ ድብልቅ አለ ሄትሮጂነስ ድብልቅ አለ ምንነቱን አሁን በመቀጠል ትምህርታችን እናያለን እስከዛ ደህና ሁኑ ልጆች